መርከቧን የሚያውቅ ነፋስ መጥቷል። አድነን ጌታ ሆይ ተጨንቀናል፣ አድነን ክርስቶስ ተማጽነናል። የገዳም ህይወት ከወንጌል አንጻር ስንመለከተው በጣም እጅግ የተሳሳተና ዓላማውን ሁሉ እየሳተ ነው። መርከቧን የሚያውቅ ነፋስ መጥቷል አድነን። እንደውም እኛን ሁሉ እየሳደቡ ነበር አሉ አንዳንድ ቄሶች። ታድሶ የሚባሉ አሉ። አዎ ለክርስቶስ ያልሆነውን ሁሉ እናድሳለን ለክርስቶስ። ጥፋት እርኩሰት በመርከቧ ነግሶ እረኛ ነኝ ይላል ተኩላው ለምድ ለብሶ። ክብር ይሁን ክብር ለሱ በሰማያት በመቅደሱ፣ ስግደት ይሁን ስግደት ለሱ ለእግዚአብሔር ልጅ ለንጉሱ። እረኛ ነኝ ይላል ተኩላው ለምድ ለብሶ። እረኛ ነኝ ይላል ተኩላው ለምድ ለብሶ። ማን ብዬ ልጥራው ስምህን፣ ማን ብዬ ልጥራው ስምህን፣ ማን ብዬ ልጥራው ስምህን፣ ማን ብዬ ልጥራው ስምህን። ኢየሱስ ሰላም ጤና ይስጥልኝ ውድ ተመልካቾቻችን። ኢትዮጵያ ዓለም ከተፈጠረ ጀምሮ በሕገ ልቦና፣ በሕገ ኦሪት፣ በሕገ ወንጌል ፈጣሪዋን ስታመልክ ስታከብር እስካሁን ድረስ ኖራለች፣ ወደፊትም ትኖራለች። ይህን እውነት ለመበረዝ ሰይጣን ያልቆፈረ ጉድጓድ ያልፈነቀለው ድንጋይ የለም። ሰማዕቱ ሰው ምን አደረጉ መሰለ? እሺ ሲናገሩ ተው ሲሏቸው፣ ሲናገሩ ተው ሲሏቸው፣ ሲያስቸግሩ ጊዜ አንገታቸውን ቀሏቸው። ይሁን አዎ አንዳንዶች ስለሚሉ ነው። አንተ መርጌታ ሂደሃል፣ ነገ ጠዋት ሌላ ይከሰት ይችላል አልመሰላቸው። የራሳቸው ጉዳይ ነው፣ የኔ አይደለም። እረኛ ነኝ ይላል ተኩላው ለምድ ለብሶ። እረኛ ነኝ ይላል ተኩላው ለምድ ለብሶ። ቤተክርስቲያኗ የክርስቶስ መንግስት ቤተክርስቲያን ትባላለች። የምናገለግልበት እኔ እዛ መግባለሁ። እነዚህ ወገኖቻችን በኦርቶዶክስ ቤተክርስቲያን ውስጥ ያገለግላሉ። እዛ ነው ያሉት፣ እዚህም ነው ያሉት። ደስ ብሏቸዋል ማለት ነው። ኢየሱስ ጌታ ነው። እነዚህ ወገኖቻችን ያገለግላሉ። የዛችን የኦርቶዶክስ ቤተክርስቲያንን እንትን ሳይለቅ ነው የሚያገለግሉት እና ቅዳሴ ይጀመራል ማለት ነው። ታስቀድሳላችሁ ዛሬ እናንተ በቃ ስትዘሉ ስትጨፍሩ ነው የኖራችሁት። አሁን ታስቀድሳላችሁ። ማጅ ሊሆን ይችላል። እኔ በነገራችን ላይ ባግራውንድ የኦርቶዶክስ ነው፣ ግን ቄስ አልነበርኩም። እዛ እንትን የሰንበት ተማሪ ነበርኩኝ። እነሱ ቄሶች ናቸው፣ እኔ አልነበርኩም። ስለዚህ እኔ አልቆምም ማለት ነው። የሚያገለግለው መሪጌታ ነው። እሱ ቀጥሎ ያገለግላል። ከእነሱ መካከል አንዱ መሪጌታ ያገለግላል። በጣም እንደምትባረኩ ነው። እግዚአብሔር የተመሰገነ ይሁን። በስህትና ልንገልጽ እግረ መንገዱን የምንወደው እነሱ የሚቀርጽ ሰው ይዘው መጥተዋል። እኛም ማስፈቅደን እየቀረጽን ነው። ይሄ ካሴት ገበያ ላይ አይውልም። ካሴቱን አታገኙትም። እነሱ የሚያገለግሉትን ይሄን የሚደረገው ደግሞ ቅድም ወንድማችን ፓስተር ተሾመ እንደተናገረ አሁንም በቤተ ክርስቲያን ውስጥ እያገለገሉ ስለሆኑ ብቻ ነው። ከዛ አንጻር ይህንንም የኛን ካሴትን ወደ ገበያ ላይ አናውለው እንይዘዋለን። ለቤተ ክርስቲያኒቷ ዶክመንት እንዲሁም ብቻ ነው ያንን የምናደርገው። ስለዚህ ሞባይሎቻችሁም ሆኑ የግል መቅረጫዎቻችሁም በጣም በትህትና አግዷቸው። እግዚአብሔር ይባርካቸው። ግን መሰረቷ ክርስቶስ ነው እና አልቻላትም አይችላትምም። ሰይጣን መልኩን ቀይሮ የተኩላ ለምድ በመልበስ በዚህ ዘመን ቤተክርስቲያንን በከፍተኛ ሁኔታ ሲፈታተናት ይታያል። አምላክ
ባለፈው በቁርአን የተኩላው ለምስ ሲገፈፍ የሙሉ ወንጌል እምነት ድርጅት የነቢጣውን ከመንገል አንስተው የኦርቶዶክስ ጳጳስ አቡነ ያሬድ እኝናቸው ብለው ሲያስመሰክሩ በመምር ዘበነ ለማ በእንደዚህ ሁኔታ ቀርቦ ነበር። አሁንስ አቆመ ይሆን? እና አርቲስት ላሁን እና አባናቲና ነመርጌታ ሙሴ ምን ይላሉ? እስከ መጨረሻው በትክስት ይከታተሉ። ቤተክርስቲያን ግን ለሁሉም መልሳላት፣ እርሱም መጽሐፍ ቅዱስ ነው። ተመልካች ያስተውል። እውነተኛ አቡነ ያሬድ ለማታውቋቸው ለሌላ እምነት ተከታዮች እናስተውቃችሁ፣ እኚህ ናቸው። ቢሲዲ በተለይ የመርጌታ ሙሴን የዛ እምነት ተከታይ ሆነው በቁጥር 1 በተኩላው ለም ሲገፈፍ ያሰጥ ምስክርነት በተማሩ ትምህርት መሰረት ይንን የተደበቀ ምስጢር እንካቹ ብለው የዛሬ 2 አመት የሰጡንን የዛ እምነት ተከታዮች በእናንተ በተመልካቾቻችን ስም ከልብ እናመሰግናለን። የኛን የቤተክርስቲያናችንን አንጡራ ሀብት ያሬዳዊን ዜማ ከዘፈን ቃ ጋራ በማዋሃድ ጉባኤያቸውን ሲያሞቁበት ነው የሚታየው። ይህም ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ምእመናን እንዲህ ብሎ ጽፎላቸዋል። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ መኑ ዘያስተ ኤሪያ ለጽድቅ ምስለ ኃጢአት ወመኑ ዘያሐብሮ ለክርስቶስ ምስለ ቤልሆር ወመኑ ዘደመሮ ለብርሃን ምስለ ጽልመት መኑ ዘይከፍሎሙ ለማህይምናል ምስለ ንፉቃን ወመኑ ዘይደምር ታቦተ እግዚአብሔር ውስተ ቤተ ጣዖት። ጽድቅን ከኃጢአት ጋራ ማን አንዳደረገው? ብርሃንን ከጨለማ ጋራ ማን አንዳደረገው? ቤልሆርን ወይም ሰይጣንን ከክርስቶስ ጋራ ማን አንዳደረገው? የሚያምኑት ምእመናንን ከመናፍቃን ጋራ ማን አንዳደረጋቸው? በማለት መናፍቃንና ምእመናን፣ ክርስቶስና ቤልሆር፣ ብርሃንና ጨለማ፣ ጽድቅና ኃጢአት በፍጹም የማይስማሙ መሆናቸውን ቅዱስ ጳውሎስ ተናግሯል። እንግዲህ የኛ ቤተክርስቲያን ክብር ምስጋና ይግባትና ስጋዊነትን ከመንፈሳዊነት፣ ዘላለማዊነትን ከጊዜያዊነት፣ ጽድቅን ከኃጢአት ለይታ ታስተምራለች። በሮሜ መልእክቱ ምዕራፍ 6 ቁጥር 12 ላይ ሰውነታችሁን ከኃጢአት መሳሪያ አድኑ በማለት ይናገራል። የኛ ቤተክርስቲያን ፈጣሪዋን የምታመሰግንበት መሳሪያ ለይታ አስቀምጣለች። ይሄውም መጽሐፍ ቅዱስን መሰረት አድርጋ ነው። በሁለተኛ ዜና መዋዕል ምዕራፍ 25 ቁጥር 6 ላይ በብሉይ ኪዳን ይኖሩ የነበሩ የእግዚአብሔር ሕዝብ በመሰንቆ፣ በበገና፣ በዋሽንት እንዲሁም በጸናጽልና በከበሮ እንደሚያመሰግኑ ተጽፏል በብዙ ስፍራ ላይ። የኛ ቤተክርስቲያን ብሉይን ከአዲሱ፣ አዲሱን ከብሉይ አዋዳ አጣጥማ የምትጓዝ ተቋም በመሆኗ የቅዱስ ጳውሎስን መልእክት
ስርቅን ከኃጢአት ጋር ምን ኅብረት አለው ብሎ የተናገረውን ቃል መሰረት አድርጋ እግዚአብሔርን ፈጣሪዋን የምታመልክበትን መሳሪያ ከዓለም ርኩሰት ለይታ አስቀምጣለች። ይህም ራሱ ባለቤቱ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 22 ቁጥር 15 ላይ ሀቡ ዘቄሳር ለቄሳር ወዘ እግዚአብሔር ለእግዚአብሔር፣ የእግዚአብሔርን ለእግዚአብሔር ስጡ የቄሳርን ደግሞ ለቄሳር ስጡ በማለት ተናግሯል። የጽድቁን መሳሪያ ለጽድቅ ነው፣ የኃጢአቱን መሳሪያ ደግሞ ያው ለኃጢአት ነው። በመሰረቱ በዚህ ጉባኤያቸው ላይ ያሬዳዊ ዜማ ድሪቶ ነው፣ ያሬዳዊ ዜማ የተንዛዛ ነው፣ ያሬዳዊ ዜማ የተሳሳተ አመለካከት መሸፈኛ ነው፣ ያሬዳዊ ዜማ ብዙ አማልክትን ማምለኪያ ነው ብለው በዚህ ጉባኤያቸው ላይ ሲነቅፉ ነበር። በያሬዳዊ ዜማ የምንገለገለውንም የኛ ኦርቶዶክስ እምነትን ሲነቅፉ ነበር። አሁን ታዲያ ያሬዳዊ ዜማን መጠቀም ለምን አስፈልጋቸው? በእውነት ይሄ የነሱ አይደለም። ጸናጽሉም በገናውም ከበሮውም መቋሚያውም ሁሉ የነሱ፣ ጥምጥሙም ቆቡም የነሱ አይደለም። የነሱ ባልሆነው ንብረት ላይ የራሳቸው አስመስሎም ማቅረብ ይሄ በአሁኑ ጊዜ ወንጀል ነው። እንኳን አይደለም የአንድ እምነት ተቋም መገለጫ የሆነውን ለራስ አድርጎ ማቅረብ ቀርቶ ዛሬ የአንድ ግለሰብ ስነ ግጥም፣ አባባል፣ ይትባሃል፣ ዜማ የባለቤቱን ፈቃድ ሳይጠይቁ እንደ ራስ አድርጎ ማቅረብና የራስ አድርጎ ማስመሰል በሕግ የሚያስጠይቅበት ዘመን ላይ ነው ያለ ነው። ፕሮቴስታንት ወገኖቻችን ግን ይህን አልተረዱትም። በመሰረቱ ይሄ የሚያሳየው የሞራል የመንፈስ ባዶነትን ነው የሚያሳየው፣ የመንፈስ ባርነትን ነው የሚያሳየው። ናፍቆቴ ቄሱ ቢሆን ጳጳሱ ኤጲስቆጶሱ ክርስቶስን ብቻ መናገር ካልጀመረ አፌም ዝም አይልም፣ ሰይጣንም ዝም አይልም፣ እኔም ዝም አልልም። በኃይል እንደወጣው በስላወቀ ብዙዎችንም ደቀ እነዚህ ካህናት ያያችኋቸውን ካህናቶች የትን ያገለገልኳቸው እግዚአብሔር የተመሰገነ ይሁን። አሜን። የታቦት ዘረፋ ነው። በእነዚህ ሰርጎ ገብ ሰዎች በርካታ ታቦቶቻችን እንደተዘረፉ ለማንም የተሰወረ አይደለም። በቅርቡም ወደ ሀገራችን የመጣው ታቦት ምስክራችን ነው። ታቦት መንፈሳዊ ኃይል ከመጎናጸፉም በተጨማሪ እድሜ ጠገብ በመሆኑ በውጭ ዓለም ልዩ ትኩረት ይሰጣቸዋል። ከዚህ የተነሳ ታቦትን ለመዝረፍ የማይቆፍሩት ጉድጓድ፣ የማያቀርቡት እጅ መንሻ፣ የማይሰረስሩት ቀዳዳ የለም። አሁን ከዚህ ቪሲዲ የምንረዳው ይህንን ነው። ይህ ሰው ዛሬ ያሬዳዊ ዜማን እንዳመጣ ደግሞ ነገ ታቦቱ እንዳያመጣ በማለት ለካ ታቦቱም እንዲመጣላቸው ግፊት እንደሚያደርጉ የሚያሳይ አንድምታ ነው። የነገውን እቅዱን ቁጭቱን ገልጿል። ለዘጸዋ አስመከ ወለዘ ገብረ ተስጋረክ ስምህን የጠራ ዝክርህን የዘከረ አይደለም። ያመነ ዘአምነ ወዘ ተጠምቀ ያመነ የተጠመቀ ክብር ለእግዚአብሔር ይሁን። ዘያመነ በወልድ በወሕይ ወዘላለ በወልድ የሚያምን ብቻ እንጂ ዝክር የሚዘክር አይደለም መጽሐፍ ቅዱስ። ዝክር ምንድን ነው? ዝክር ማለት መታሰቢያ ማለት ነው። ዝክር ማለት በጌታችን በቅድስት ድንግል ማርያም በመላእክት በጻድቃን በሰማዕታት በዕለተ ሰንበት ለተራቡ ማብላት ለተጠሙ ማጠጣት ለታረዙ ማልበስ ሲሆን ይህ መጽሐፍ ቅዱሳዊን መመሪያ መሰረት አድርገን ነው። በጻድቁ ስም የተቀበለ ስለ ተክለ ሃይማኖት ስለ ገብረ መንፈስ ቅዱስ ስለ አቡነ አረጋዊ ብሎ ለለመነ የመጸወተ ሰው ለነዚህ ጻድቃን የተገባል በተገባላቸው ቃል ኪዳን መሰረት በረከት ረዴት ያገኛል ማለት ነው። በሌላም ስፍራ በማርቆስ ወንጌል ምዕራፍ 9 ቁጥር 36 ላይ በደቀ መዝሙሬ ስም ቀዝቃዛ ውሃ የሰጠ እውነቱን እላችኋለሁ ዋጋው አይጠፋም ይላል። በደቀ መዝሙሬ ስም፣ ስለዚህ በጴጥሮስ ስም ቀዝቃዛ ውሃ የሰጠ ዋጋው አይጠፋም። በጴጥሮስ፣ በዮሐንስ፣ በጳውሎስ፣ በናትናኤል፣ በእንድርያስ፣ በያዕቆብ በእነዚህ በመሳሰሉ ሐዋርያት ስም ቀዝቃዛ ውሃ የሰጠ ዋጋው አይጠፋበትም። ታዲያ ይህንን አሰረ ንባብ ይህንን አምላካዊ ቃል መሰረት አድርገን
بحواريات بس أركان بس هما يتحسم بن مس أود من دون نو كمس أحف كدوس قارم يا قاتشو إنديهم بما توصون قل مرافع مس كتر سلاسة مستلعي براب على ولا تشونيم بتمال على تتشونيم بتارز على لبسات تشونيم يميلو ملكو تاويت إياك إيه يمن ندن بيت من قد عن بهينو ذكر إنكوان من لازمنا تشون لغزابير لادرو سوش كرتو زاري بعلما تشون إنكوان لاغر ولتايت آلو سوش بيامتو بعلا تشو بعلا لدتا تشو بعلا إرفتا تشو يذكرال እንኳን ጻርቃን ሰማያታት ቀርቶ እንኳን ስለ ሃይማኖታቸው ታልፈው የተሰጡ ቀርቶ ጊዚያዊ ውለታ አበርክተው ላለፉ ወገኖች ስማቸው እንዳይጠፋ እየተባለ መታሰቢያ ይቆምላቸዋል ሐውልት ይቆምላቸዋል ማለት ነው። እንደውም እኛን ሁሉ እየተሳደቡ ነበር አሉ አንዳንድ ቄሶች። ታድሶ የሚባሉ አሉ። አዎ ለክርስቶስ ያልሆነው ሁሉ እናድሳለን ለክርስቶስ። አሜን። አዎ ተሐድሶ ማለት መታደስ አዲስ መሆን ማለት ነው። ይህ የቃሉ ቀጥተኛ ትርጉም ነው። አሁን ካለው ነባራዊ ትርጉም ስንነሳ ግን ተሐድሶ ማለት ዘመቻ ነው። በቤተ ክርስቲያን ስርነቀል አብዮት መምጣት አለበት ብለው የሚንቀሳቀሱ ወዶ ዘማቾች ናቸው። ይህ አብዮት ደግሞ አስተዳደሩ ላይ ሂሳብ አያያዙ ላይ ያገልጋዩ ስርጭት ላይ ሳይሆን አስተምህሮዋ ላይ ነው። ዶግማዋ ላይ፣ ቀኖናዋ ላይ፣ ጸሎቷ ላይ፣ ቅዳሴዋ ላይ ያነጣጠረ ነው። ይኸውም ነባሯን ቤተክርስቲያን ቀጥታ ወደ ፕሮቴስታንታዊ አዳራሽ ለመለወጥ ውሳጣዊ እቅድ አንግቦ የሚንቀሳቀስ የበግ ለምድ የለበሰ ፕሮቴስታንት ማለት ነው። ጥሬ ትርጉሙ ምንድነው? ይኸውም ትልቁ ዓላማቸው ልጆች አሁን እናቶች ልጆቻቸውን ያልተለመደ ምግብ ያልተለመደ መጠጥ ልጅ አይዞ ይያሉ በማንኪያ ቀስ በቀስ በስኳር በማር ያደበለበሉ እንደሚያለማመዷቸው ሁሉ ፕሮቴስታንትም በተሐድሶ ማንኪያነት የኛን ምእመናን ማላመድ ነው አላማቸው። ማላመድ ያረዳዊ ዜማ ደረቅ ነው፣ ያረዳዊ ዜማ የተንዛዛ ነው፣ አይገባም፣ ዜማው ይሻሻል፣ መዝሙሩ ይሻሻል የሚል አሰልቺ ትውልድ እንዲፈጠር ማድረግ፣ ቅዳሴው ረዘመ ይቀነስ፣ ኪዳኑ ረዘመ ይቀነስ የሚል ስልቹ ትውልድ እንዲፈጠር ማድረግ፣ ከአባቶቹና ከእናቶቹ ባህሪ ያፈነገጠ ስሜተስስ የሆነ ትውልድ እንዲፈጠር ማድረግ፣ ይሄ ነው አላማቸው። ቱፊቷን ስርዓቷን ቀኖናዋን ማድረግ። ይሄንን ካደረቁ በኋላ የዚችን ቤተክርስቲያን ዶግማዋን ለመለወጥ ቅንጣት ያህል ጊዜ አይፈጅባቸው። ትልቁ ነገር አሁን ቀኖናዋን ማስረሳት ነው። ጾሙን፣ ጸሎቱን፣ ስግደቱን፣ ያሬዳዊ ዜማውን፣ ሰዓታቱን፣ ማህሌቱን ማስረሳት። ይሄን የመሰለ የቤተክርስቲያን አጥር ቅጥር የሆነውን ቀኖናዋን ቱፊቷን ካደረቁ ካፈረሱ በኋላ ከዚያ ዶግማዋን ቀጥታ መለወጥ ነው አላማቸው። ከዛ አምስቱ አይማደ ምስጢር ማለት ምን ማለት ነው? ሰባቱ ምስጢራተ ክርስቲያን ምን ማለት ነው? ኮተታታብዙ ማርያም ማርያም ማለት ምንድነው የሚል የነሱን አስተምሮ ሙሉ ለሙሉ በእኛ ቤተክርስቲያን ላይ ማጫቅ ነው አላማቸውና የፕሮቴስታንት እምነት ራሳቸው ይናገራሉ። የፕሮቴስታንት እምነት ዛሬ የአባላት ቁጥራችንን በከፍተኛ ያበዛልናል የኦርቶዶክስን እምነት ያዳክምልናል ብለው ሙሉ ተስፋ ከጣሉበት አንዱ ስልት የታድሶ ስልት ነው። ቀደም ሲል ይሄ በየፌርማታው በየመናፈሻው ጌታ ኢየሱስን ተቀበል የሚለው አላዋጣ ሲላቸው መቅደሳችን ድረስ ሊገቡ የሚችሉበትን ስልት ቀይሰዋል። በዚህም ሰካራም ቄስ መስለው ህዝቡ ቄስ እንዲጠላ ማድረግ፣ ሰካራም ሰባኪ መስለው ህዝቡ ሰባኪ እንዲጠላ ማድረግ፣ ሰካራም ዲያቆን መስለው ህዝቡ ዲያቆን እንዲጠላ ማድረግ። በዚህም ሁኔታ ቀሳውስት አጠፉ ተብሎ ቅስና እንዲቀር፣ ጳጳሳት አጠፉ ተብሎ ጵጵስና እንዲቀር፣ ዲያቆን አጠፋ ተብሎ ዲቁናው እንዲቀር ማድረግ ነው አላማቸው። ይሄ ነው። በዚህ መልኩ ተሐድሶ ከዚህ አስወጣል። ዕቅና ያለው ደግሞ እነተኛው ተኩላ ደግሞ ከዛ ከውጭ ይቀበላል። ስለዚህ ተሐድሶ
ነፍሳትን ለፕሮቴስታንት የሚገብር ገባር ወንዝ ማለት ነው። በቃ ገባር ወንዝ ማለት ነው። ዛሬ ፕሮቴስታንት እምነት የታድስ ወንቅስቃሴ ወፍራም ጠቀሜታ እንዳስገኘላቸው አውቀው አንድ የሚጸጸቱበት ስራ አለ። ይኸው ምንድን ነው? ከዛሬ 13 ዓመት በፊት የተወሰኑ መነኮሳት ራሳቸውን ይፋ አድርገዋል። ወደ ፕሮቴስታንት አዳራሽ ገብተዋል። በእነዚህ መነኮሳት እስካሁን ድረስ የፕሮቴስታንት እምነት ይጸጸቱበታል። ጸጸታቸው ምንድን ነው ስንል እስካሁን ድረስ እኛ ቸኩለን እነዚህ መነኮሳት ይፋ እንዲያደርጉ ባናባብላቸውና ይፋ እንዲያደርጉ ባናስገድዳቸው ኖሮ እዚያው ኦርቶዶክስ እምነት ውስጥ ሆነው ባሉበት ደሞዛቸውን እየሰጠን ምግባቸውን እየሰፈን የተሐድሶን እንቅስቃሴ ቢያካሄዱ ኖሮ እስከዛሬ እችን ቤተክርስቲያን ተቆጣጥረናት ነበር ብለው የሚጸጸቱበት ስራ አንዱ ይሄ ነው። ከዛሬ 13 ዓመት ስተታቸው ተመረው አሁን ይሄንን ይፋ የሆነ ምስክርነት አይሰጡም። ከዚህም ቪሲዲ ምናየው ይሄንን ነው። በእውነት ምንድነው ቪሲዲው ላይ እነዚህ የሚያሸበሽቡ መርጌቶች እዚህም ናቸው እዚያም ናቸው ይላል አስተዋዋቂ። እነዚህ ወገኖቻችን በኦርቶዶክስ ቤተክርስቲያን ውስጥ ያገለግላሉ። እዛ ነው ያሉት፣ እዚህም ነው ያሉት። ይሄ የሚያሳየው ምንድነው? ከትናንትናው ስህተታቸው ተመረው ነው፣ ከመነኮሳቱ ተመረው ነው። እንዳይቀረጽም ከተከለከለው አዳራሽ ውስጥ አንዱ ይሄ ነው። በስህተትና ለነገልጽ ግረ መንገዱን እንወደው እነሱ የሚቀርጽ ሰው ይዘው መጥተዋል። እኛም ማስፈቀደን እየቀረጽን ነው። ይሄ ካሴት ገበያ ላይ አይውልም። ካሴቱን ታገኙትም እነሱ የሚያገለግሉትን። ይሄን የሚደረገው ደግሞ ቀደም ወንድማችን ፓስተር ተሾመ እንደተናገረ አሁንም በቤተክርስቲያን ውስጥ ያገለገሉ ስለሆኑ ብቻ ነው። ከዛ አንፃር ይሄንንም የኛን ካሴትን ወደ ገበያ ላይ አናውሎ እንይዘዋለን። ለቤተክርስቲያኒቷ ዶክመንት እንዲሁም ብቻ ነው ያንንም እናደርገው። ስለዚህ ሞባይሎቻችሁም ሆኑ የግል መቅረጫዎቻችሁም በጣም በትህትና አግዷቸው። ለምን የሚቀረጽ ከሆነ የነዚህ ሰዎች ምስክርነት ይፋ ይሆናል ማለት ነው። የመርጌታው ስብከት የነዚያም የተከታዮቹ ሽምሻቡ ይፋ ከሆነ እነዚህ ይታገዳሉ ማለት ነው። ከታገዱ ደግሞ ምንጫቸው ይደርቃል ማለት ነው። ለዚህ ነው አስተዋዋቂው በሞባይላችሁም ሆነ በምንም እንዳትቀርጹ ያለው። እኔ ቦታው አይደለም እዛ ቤተክርስቲያን ስለጭሩኛል። ሻሽን ከፈለከው ወሰዶ ነው ማለት ነው። ሁልጊዜ ይመረው ነው ባስ ላይ መሰከራለሁ። ሻሽን ከፈለከ ጣም ተሚያ ነው መሰከረው ወሰደው። ሻሻ ላዳነኝ ስለተማርኩ የተመጣንኩት እንጂ ስለሚያጠርቀኝ አይደለም። ጥምጥሙ የሃይማኖት ጉዳይ አይደለም ስለተማርኩ ነው የተመጣንኩት በማለት ምጸታዊ ንግግር ሲናገር ይስተዋላል። ታዲያ ይህ ጥምጥም ሃይማኖት የሃይማኖት ጉዳይ ካልሆነ ምን ሊሆን ይችላል? የንግድ ፈቃድ ምልክት ነው? የፖለቲካ ምልክት ነው? የፓርቲ ምልክት ነው? ከሃይማኖት እጪ ምን ሊሆን ይችላል? የሃይማኖታዊ ምልክት ነው። ይሄውም ምልክትነቱም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መሆኑ ቅንጣት ይሃል አያጠራጥርም። ታዲያ ይሄው ነታ እየታወቀ ነው እንግዲህ ይህ መርጌታ ነኝ የተባለው ሰው በዚሁ አለባበስ በየሳምንቱ እንደሚያስተምር ከመርሃ ግብሩ መሪ ተሰምቷል። ይህ በእውነቱ ከወንጀልም አልፎ በእውነት የመንፈስ ሽንፈት ነው። የሃይማኖቱም ተቋም የሚያስነቅፍና የሚያዋርድ ነው። ይሄ የሚያሳየው እነሱ አለባበስ እንደሌላቸው ያለባበስ ትውፊት እንደሌላቸው የሚያስረዳ ነው። በቃ በመሰረቱ አንድ ወታደር የውትድርናውን ስራ ሲለቅ ትጥቁን ያስረክባል፣ ልብሱን ያስረክባል። ከዚያ ህዝባዊ መሆኑን ያስተዋውቃል ማለት ነው።
ህዝባዊ መሆኑ ይነገርለታል። አይዲ ካርዱ መታወቂያውም የውትድርና መታወቂያውም ይነጠቃል። ከዚያ እንደማንኛውም ህዝብ መሆን ይችላል። ነገር ግን ይህ ወታደር የውትድርና ስራውን ለቆ የስንብት ደብዳቤ ተረክቦ ነገር ግን ያንን የውትድርና ልብስ ቢለብስና መሳሪያ ይዞ ቢገኝ በህግ እንደሚያስጠይቀውና ጥብቅ እርምጃ እንደሚወሰድበት ይሁላችንም እናውቀው ነው። በዚሁ አንጻር ይህ ሰው እንግዲህ ጥምጥሙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገለጫ ከሆነ ይህ መርጌታ የተባለው ሰው ደግሞ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኮብልሎ ሆዴ ይሙላ ደረቴ ይቅላ ብሎ ለትኩስ ንፍሮና ለምስር ሽሮ ብሎ ፕሮቴስታንት አዳራሽ ገብቷል። ከገባ ጥምጥሙንም ነጠላውንም ሊያስረክብ ይገባዋል። የእምነቱም ተቋም በእውነት የኛን አልባሳት አልብሶ እንዲመስክር ማድረግ በራሱ ይሄ እምነቱን የሚያስነቅፍ ነው ብዬ የማስበው። በሁለት ቢላዋ መብላት ስለማይቻል እንጀት ስለኔ አልቆመም፣ እንጀት ስለኔ አልተጠራረም። የተመሳቀለ እንጨት አይደለም፣ ወይም አንድ ቄስ ወይም አንድ መርጌታ አንግቦት የሚሄድ እንጨት አይደለም። የተሰቀለበት የተመሳቀለ እንጨት አይደለም፣ በግንድ ነው የተንጠለጠለ የሚል መልእክት የያዘ አይቻለሁ። እኛ ቤተክርስቲያን ክርስቶስ በመስቀል ተሰቅሎ አዳነን ትላለች እንጂ በግንድ ላይ ተንጠልጥሎ አዳነን አትልም። መመሪያችን መጽሐፍ ቅዱስ ነው የሚል አንድ የእምነት ተቋም እንዲህ ብሎ መናገር አሳፋሪ ነው። መጽሐፍ ቅዱስ ምን ይላል? የዮሐንስ ወንጌል ምዕራፍ 19 ቁጥር 17 ላይ ኢየሱስን ይዘው መስቀሉንም አሸክመው ወሰዱት አለ እንጂ ግንዱን አሸክመው ወሰዱት አይልም። ከስሙ ትርጉም እንኳን መረዳት ይቻላል። መስቀል ማለት የተ ወይም የተፊደል ወይም የመደመር ምልክት ያለው የተመሳቀለ እንጨት ማለት እኮ ነው። ወንጌላዊ ቅዱስ ዮሐንስ ጌታችን አምላካችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ለሐዋርያት ትንሣኤውን ሲገልጥላቸው የተቸነከሩትን እጆቹን አሳያቸው ይለናል። ታዲያ በግንድ ላይ ተንጠልጥሎ ቢሆን ኖሮ እጆቹ ወዴት ተቸነከሩ? በየት ተቸነከሩ? መንጠልጠልማ ቢሆን ችንካርን ባላስፈለገ ነበር። የዮሐንስ ወንጌል ምዕራፍ 20 ቁጥር 25 ላይ የተቸነከሩ እጆቼን አይታችሁ የተወጋውን ጎኔን አይታችሁ እመኑኝ፣ አይዟችሁ እኔ ነኝ ብሎ እንዳረጋጋቸው ነው የሚነግረው መጽሐፍ ቅዱስ። ለፊልጵስዩስ ምዕመናን ምዕራፍ 3 ቁጥር 18 ላይ እንዲህ ብሎ ይናገራል፣ ብዙዎች ስለ ክርስቶስ መስቀል ጠላቶች ነው ይመላለሳሉ ብሏል። የእንጨቱ ደም የለው እንጨት ነው። እንጨት ነው። አይረባህም፣ አታክብረው፣ አትሳመው፣ ክብር አይገባውም እያሉ የሚመላለሱ ጠላቶች አሉ ካለ በኋላ እነዚህ ሰዎች ሆዳቸው አምላካቸው ክብራቸው በነውራቸው ነው፣ ሐሳባቸው ምድራዊ ነው። ስለነዚህ ሰዎች ያለቀስኩ ነገርኳችሁ ብሎ ተናግሯል። ለሆዳቸው ብለው መስቀሉን እንደሚነቅፉ፣ ለሆዳቸው ብለው ታቦቱን እንደሚነቅፉ፣ ለሆዳቸው ብለው ገድሉንና ድርሳናቱን እንደሚነቅፉ ተናግሯል። ስለዚህ እነዚህን ሰዎች አቋም አስቀድሞ ቅዱስ ጳውሎስ ነግሮናል፣ ጠቁሞናል። ከነዚህ ሰዎች ተጠበቁ፣ ለሆዳቸውንም የሚያገለግሉት ገድለ ሆዱ ናቸው ማለት ነው። ስለዚህ እኛ ቤተክርስቲያን መስቀሉን ታከብረዋለች። የጌታችን ደም የፈሰሰበት የጌታችን ስጋ የተቆረሰበት ነው። አይደለም ስጋው የተቆረሰበት ደሙ የፈሰሰበት ቀርቶ የጌታችን እግሩ ያረፈበት እንኳን ስገዱ ተብሎ ተነግሯል። በዚህ አጋጣሚ ልናገር የብራና መጻሕፍቶቻችን ሁሉ ጣኔ ስለሌለ ነው የብራና መጻሕፍቶች የነበሩ። እንደ ዛሬው ጊዜ ስልጣኔ ቢኖር ብራና መጻሕፍቶች አይኖሩም ነበረ። የጥንቆላ መጻሕፍቶች ሁሉ በብራና ናቸው፣ እማውቀውን ነው። የጥንቆላ መጻሕፍቶች ሁሉ የጅኒ መሳቢያዎች ሁሉ ምኖች ናቸው? ብራናዎች ናቸው። ኪታብም ሲጻፍ በብራና ነው፣ በፍየል ቆዳ ወይም በተለያዩ የዱር አራዊት ቆዳዎች ነው የሚጻፈው። ያ ብራና ነው አይደል እንዴ? ብራና መጻሕፍት
በአብዛኞቹ የጥንቆላ መጽሐፍት ናቸው ብሎ በዕብራና መጽሐፍቶቻችንን በህዝብ ዘንድ እንዲጣሉ ለማድረግ የተደረገ ሙከራ አለ። የዕብራና መጽሐፍት በእውነት ከሰጡን አገልግሎት አንዱ ዛሬ ላይ ሆነን ልናገኛቸው የማንችላቸውን በርካታ ዕውቀቶችን አቆይተውልናል። ስለዚህ የዕብራና መጽሐፍት ተቀማጭ መምህራን ሆነው ዘመን ሳይገታቸው ለሚተካው ትውልድ ሲያስተምሩ ይኖራሉ። ዛሬ በኢትዮጵያ ገዳማት ብቻ ሳይሆን በአውሮፓም ሀገሮች ቤተመዘክር ሳይቀር እየተቀመጡ በክብር የአውደ ጥናቶች ምንጭ በመሆን ያገለግሉ ይገኛሉ። የዕብራና መጽሐፍት የአንድ ሀገር ሉዓላዊነትን የስልጣኔ ፋናወጊነትን ያሳያሉ። የዕብራና መጽሐፍት ለፍልስፍናው ለስነ ጽሑፉ እንዲሁም ለስነ ዜማው ለታሪካዊ ዳራው አቅጣጫና ምንጭ ሆናሉ። ሀገሪቱ ለረጅም ዘመናት የነጻነት ባለቤት መሆኗን በተለይ ቤተክርስቲያናችን ባለ ቅርስ ባለ ታሪክ ባለ ቋንቋ መሆኗን ያሳያል። የፕሮቴስታንት እምነት ግን ህዝቡ የዕብራና መጽሐፍት እንዲጠላ የዕብራና መጽሐፍት የጥንቆላ መጽሐፍት አድርጎ እንዲቆጥር ስለዚህ ልጅ ያባቱን የቅርሚያቱን ያወረሰውን መጽሐፍት ከቤቱ አውጥቶ እንዲያቃጥል የማድረግ በዚህ ሳቢያ ሀገሪቱ ከታሪክ ማራቆት ሀገሪቱ ምንም አይነት የሚጎበኝ ታሪክ እንዳይኖራት ማድረግ ነው አላማው። በእውነት ይህ አስተሳሰብ ከሰባዊነትም ይወረደ ከመሆኑም በላይ በሃይማኖት ሰበብ ወንጀል መስራት ነው። በዚህም መንግስትም ዝም የሚል አይመስለኝም። ምክንያቱም ከመንግስታዊ ድርሻዎች አንዱ የሀገሪቱን ጥንታዊነትና ታሪካዊነት ማስጠበቅ ስለሆነ ዛሬ እንደምናውቀው ቤተ አይሁድ በክርስቶስ አያምኑ። ዛሬ ግን ክርስቶስ እያንዳንዱ ታሪክ የሰራባትን ያስተማረባትን የተወለደባትን የተጸነሰባትን የጸለየባትን ታምራት ያደረገባትን ስፍራዎች በታሪክ እያቆዩ ዛሬ ሆ ከሚያበላቸውና ኢኮኖሚያቸውን ቀጣ አድርጎ ከያዘው አንዱ የክርስቶስን ታሪክ ለመጎብኘት በሚመጡ ዓለም አቀፍ ቱሪስቶች ነው። እንደዚህ ሁሉ የኛም ቤተክርስቲያን በእውነት ለሀገሪቱ ጥቅምና ክብር ሲባል አንዳንድ ጊዜ በእምነት የማትቀበላቸውን ሳይቀር ይዛ ቆይታለች። ለምሳሌ የግራኛ አህመድ ካባ በመርጡ ለማርያም እንደሚገኝ የታሪክ መዛግብት ይናገራሉ። የህንድ መጽሐፍ ከህንድ ቋንቋ ወደ ግዕዝ የተተረጎመው መጽሐፈ በረራም በዚች ሀገር ብቻ እንደሚገኝ የታሪክ ሰዎች ይናገራሉ። አንጋረ ፍልስፍና የተባለው መጽሐፍ በዚች ሀገር በቤተክርስቲያን እንደሚገኝ ይነገራል። ስለዚህ እኛ ቤተክርስቲያን ታሪክን በማቆየቷ ልትመሰገን ልትወደስ ይገባል እንጂ ልትነቀፍና በእውነት መጽሐፍቶቿ የማይረቡ የጥንቆላ መጽሐፍት ናቸው ሊባሉ አይገባም ለማለት ነው። ቀጥታ ወደ ምንኩስና ስርዓት ላይ ይሄድ። ከዚህ ቀደም መነኩሴ የነበርኩ ነው የሚለው ውዳሴ ማርያም ተመረ ያለው አንቀጸ ብርሃን ተመረ ያለው መልካ ማርያም መልካ ኢየሱስ ተመረ ያለው ቅኔ ተቀኝቻለሁ ተመረ ያለው ቅዳሴም ተመረ ያለው ነው የሚለው። ግን እስካሁን ድረስ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ክርስቶስ አልተሰበከም እኔም እስካሁን ኢየሱስን ሳላውቀው ነበር የኖርኩት ሲል ተደምጧል። እንዲሁም ደግሞ ለብዙ አመታት በገዳም ውስጥ አሳልፈ ያለው ስለዚህ ህይወቴን የሚያረካ ምንም ነገር አላገኘሁም። እርግጥ ይሄ እውነተኛ መነኩሴ ለመሆኑ ምንም ማረጋገጫ የለም። አንዳንድ ጊዜ በዚህ በኢትዮጵያ ኦርቶዶክስ ያለውን ነገር ያሰለጥኗቸዋል። የሙያውን አይነት የትምህርቱን አይነት እንዴት እንደሚማሩ ህይወቱን ሳይቀር ያሰለጥኗቸውና ከዚያም በኋላ ያልዋለበትን ያልነበረበትን እንዲመሰክር ያስገኛል። አሁን የመነኩሴ ነኝ የሚለው የድሮ አባናት ነኝ ላይ ባይ ነው አሁን ደግሞ አቶናት ነኝ ይልሆናል። ከአቡነ ዘበሰማያት ጀምሮ የዘወትር ጸሎት ውዳሴ ማርያም
መልከ ማርያም መልከ ኢየሱስ አንቀጸ ብርሃን የመሳሰሉትን በማታው ክፍለ ጊዜ እንማራለን። ይህን ተምሬ ግን ኢየሱስን አላውቀውም ነው የሚለው። በዚህ አባባል በእውነት ሰይጣንም ሳይገረም አይቀርም። ምክንያቱም ከነሱ በበለጠ ስለ ኢየሱስ ሲናገር ተደምጧልና የእግዚአብሔር ልጅ ያለ ጊዜ ለታጠፋይ መጣህን ያለ ስለ ኢየሱስ የባህሪ ልጅነት ሳይወድ በግድ መስክሯል። ይህ ሰው ግን መልካ ኢየሱስ ተምሮ ውዳሴ ማርያም ተምሮ ኢየሱስን አላውቅም ብሎ ሲዋሽ በእውነት ሰይጣን አይኔን ባይኔ አየሁ ሳይል አይቀርም። ከሱ በበለጠ መዋሸት ስለቻለበት ይህ ሰው። እስኪ እንመልከት እንዴ ውዳሴ ማርያም ምንድን ነው የሚለው? ስለ ኢየሱስ አይደለም የሚሰብከው። ገና ሲጀምር ፈቀደ እግዚአብሔር ዘወል አዳም ህዙ ነው ተኩዘ ልብ ወያግቦ አበዘ ተካት መንበሩ አዳም 5500 ዘመን ወደ ሲኦል ተግዞ በግብርና ተዲያብሎስ ተይዞ ይኖር የነበረ አዳምን ነፃ ሊያወጣ ወደደ። ህዙ ነው ተኩዘ ልብ 5500 ዘመን ሙሉ አዝኖ ተክዞ ቆዝሞ ይኖር የነበረ አዳምን ነፃ ሊያወጣ ወደደ። ወያግቦ አበዘ ተካት መንበሩ ወደ ቀደመ ክብሩ ወደ ቀደመ ጌትነቱ ወደ ቀደመ ቦታው ይመልሰው ዘንድ ወደደ ነው የሚለው። ሶስተኛው መርገፍ ላይ ስንመለከት ኢየሱስ ክርስቶስ ቃል ዘተሰበው አደረ ላይ ለኔ ይረና። ኢየሱስ ክርስቶስ ከስጋችን ስጋ ከነፍሳችን ነፍስ ነስቶ ሰው ሆነ። ወሐደረ ላይሌነ ባህሪያችን ባህሪ አደረገ። ወርኢነ ስብሐቱ ከመ ስብሐት አሐዱ ለአባቱ እንዳንድ ሆነ ልጅ ክብሩን አየን ይልና ሰአሊነ ቅድስ ይላል። ይህን እንደውም በትርጓሜው ለሊቃውንቱ ምን ብለው ይተረጉሙታል? በአንድ ብታ ትርጉም ላይ አባቱ በደብረ ሲና ክብሩን እንደገለጠ የባህሪ ልጁም ኢየሱስ ክርስቶስ በደብረ ታቦር ክብሩን ሲገልጥ አየን። አባቱ በሙሴ ግንባር ላይ ብርሃን ሲስል እንዳየን ኢየሱስ ክርስቶስም በደረቅ ግንባር ላይ አይንን ሲፈጥር አየን። የባህሪ አባቱ በኤልያስ ላይ አድሮ አንድ ምውት በኤልሳ ላይ አድሮ ሁለት ምውት ሲያስነሳ እንዳየን ኢየሱስ ክርስቶስም የዕለት ሬሳ ወለተ ኢያይሮስን ወልደ መበለትን የአራት ቀን ሬሳ አልዓዛርን ሲያስነሳን አየን ብለው ሊቃውንቱ ይናገራሉ። በብሉይ ኪዳን የነቢያትን አይን አይን አድርገው በሐዲስ ኪዳን ደግሞ የሐዋርያትን አይን አይን አድርገው ተርጉመውታል። ሌላው ምን ይላል? ብርሃን ዘበአማን ዘያብር ለኩሉ ሰብ በዚህ ዓለም ለሚኖሩ ሰዎች ደገኛ ብርሃን ወጣላቸው። በእንተ ፍቅረ ሰብ መጻእከ ውስተ ዓለም ሰው በመሆኑም ፍጥረት ሁሉ ደስ አለው። ሔዋንንም ነጻ ወጣት ከሞት ቁራኝነት አዳናት በማለት እንግዲህ ይሄ ሁሉ ስለ ጌታችን ስለ ኢየሱስ ክርስቶስ ነው የሚናገረው። በእውነት ስሙ ውዳሴ ማርያም ይባል እንጂ ቢቆጠር 60% ስለ ኢየሱስ ክርስቶስ ነው የሚናገረው። ስለ ጽንሰቱ፣ ስለ ልደቱ፣ ስለ አዳኝነቱ፣ ስለ ቤዛነቱ፣ ስለ እርገቱ፣ ስለ ትንሳኤው፣ ስለ ዳግም ምጽአቱ፣ ስለ እያንዳንዱ አምላካዊ ክንዋኔው ነው የሚናገረው። ታዲያ ውዳሴ ማርያም ተምሮ ኢየሱስን አላውቀውም ማለት ከምን አመጣ እንዴ? አሁን ብርሃን ዘበአማን ያልኩት የዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ተጻፈ ነው። ከዚህ የበለጠ ወንጌል ከዚህ የበለጠ መጽሐፍ ቅዱስ ከየት ሊመጣ ነው? እሺ ይህ ሲሆን መልካ ኢየሱስን የተማረ ሰው እንዴት ኢየሱስን አላውቅም ይላል? ከነስሙ መልካ ኢየሱስ ነው የሚለው። መልካ ኢየሱስ ማለት የኢየሱስን መልኩን የሚዘረዝር አደፍ ጉድፍ የሌለባቸው ነውር ነቀፋ የማይገኝባቸው ቅዱሳት የሆኑ ህዋሳቶቹን የሚያወድስ የሚያመሰግን የምስጋና ክፍል ነው። ከዚህ ሁሉ ጋራ ከተነገረው ትንቢት ጀምሮ ማለት ነው፣ ከጽንሰቱ እስከ ትንሳኤው፣ ከትንሳኤው እስከ እርገቱ፣ ከእርገቱ እስከ ዳግም ምጽአቱ በሚገባ የጌታችንን የኢየሱስ ክርስቶስን መዋዕለ ስብከት ዘመነ ስጋዊ የሚተርክ ነው። መልካ ኢየሱስ እንዴ ሰላም ለዝክረ ስምከ ከሚለው ጀምሮ እስከ መጨረሻው ድረስ የሚተርከው ስለ ኢየሱስ ክርስቶስ ነው። ስሙ ራሱ የኢየሱስ መልክ
ይላል። ከዚህ ምርዳት ይቻላል። እስኪ ለምሳሌ መልካ ኢየሱስ መጽሐፍ ቅዱስ ምን ላብነት ያልን መልከት ሰላም ለአይዳዊ ከጽብረ ለገብራ በመራቃ አፉ ከቅዱስ አይንተ እውር ይፍጥራ ኢየሱስ ክርስቶስ ዘትትነገርን ፕርስፎራ ነገስታት በእንቲአ ከይገድፉ ጌራ ወጠቆሙ ይፈቱ ሐራ ይላል። ምንድነው የሚለው? በቅዱስ ምራቅህ እውራንን ላበሩ እጆችህ ሰላምታ ይገባቸዋል አለና ትምህርተ ህቡአት የተሰወረውን የምትገልጥ የራቀውን የምታቀርብ ክርስቶስ ሆይ ዘትትነገርን ፕርስፎራ በእውነት በመልክአ ህብስት የምትገለጥ ክብር ምስጋና ይገባሃል። ነገስታት ስለ አንተ ዘውዳቸውን ያወርዳሉ ወጠቆም ይፈቱህ ኋራ ጭፍሮችም ትጥቃቸውን ይፈታሉ ለምን አንተ የነገስታት ንጉስ ነህና ይላል። እንግዲህ እኛ እኮ ደረጃውን አልፈናል። እነሱ የሚሉት ጌታ ኢየሱስ ነው የሚሉት፣ እኛ ደግሞ የጌቶች ጌታ የአማልክት አምላክ ነው ነው የምንለው። ሌላ ምሳሌ ሰላም ለሊና ከዘይሄ ሊሰናያተ መልካም ለሚያስቡ መልካም ለሚያስበው ህሊና ሰላምታ ይገባል አለ። ምን አለ? ለውሉደ ሰምህረተ ለሰው ልጆች ምህረትን ከማድረግ ለማይቆጠበው ህሊና ክብር ምስጋና ይገባዋል አለ። ክርስቶስ ብርሃን ዛሰሰል ከጽልመተ አንተ ከዚህ ዓለም ጨለማን ያስወገድክንህና ላይለ ኪሩቤል ነቢረከ ዘትሬ ቀለያተ በኪሩቤል ጀርባ ላይ ተቀምጠ የውቅያኖስን ጥልቀት የምትመለከት አንተ ነህ አለና ስቡህን ይወልዑል አንተ ለአንተ ክብር ምስጋና እናቀርባለን ነው የሚለው። ቀጥታ ወደ ቅዳሴ ቤት ነው የሄድኩት። ቅዳሴ ደግሞ 14 ቅዳሴዎች አሉ። እነዚህን ቅዳሴዎች በዜማ ተማርኩ። ለምሳሌ ቅዳሴ ተምሬያለሁ ነው የሚለው። ቅዳሴ በመሰረቱ 14ቱም ቅዳሴ የሚናገረው ስለ ኢየሱስ ክርስቶስ ነው። 14ቱም ቅዳሴ ከዚሁም ደግሞ ከ14ቱ ቅዳሴ አንዱ የጌታ የኢየሱስ ክርስቶስ ቅዳሴ ነው። ቅዳሴ እግዚ ይህንን ተውና የምንበላው ስጋ የምንጠጣው ደም የማን ነው? የሚሰበከው ምስባክ የማን ነው? የሚነበበው ወንጌል የማን ነው? እንግዲህ ቅዳሴ የተማረ ሰው ቢያንስ እንግዲህ አንድ ቀን ሆነ ሁለት ቀን መቀደሱ አይቀርም። ሲቀድስ ወንጌል ሳያነብ አይቀርም። ወንጌል ይነበባል፣ ምስባክ ይሰበካል። ይህን ሁሉ ያደረገ ይህን ሁሉ የተማረ እንዴት ኢየሱስን አያውቅም? እና ይሄ በእውነት ሰይጣንም ያልሞከረው ትልቅ ውሸት መሆኑን እንረዳለን። ይህም የእምነት ተቋም በእውነት ውሸትን ምን ያህል እንደሚያበረታታ እናያለን ማለት ነው። ቤተ ክርስቲያናችን ስለ ኢየሱስ አይደለም በትምህርቷ ቀርቶ በስዕሏ፣ በንዋየ ቅድሳቷ፣ በከበሮው፣ በጸናጽሉ፣ በመቅረዙ፣ በመሶበ ወርቁ፣ በመጋረጃው፣ በመስኮቱ ሳይቀር እየመሰለ ታስተምራለች። ቀጥታ ወደ ምንኩስና ስርዓት ነው የሄድኩት። ወደ ምንኩስና የገባሁበት ዋናው ምክንያት ጽድቅ ፍለጋ ነው። ይኸው መነኩሴ ነኝ ባዩ ገዳማዊ ሕይወትን ሲያንኳስስ ትርፉ ስቃይ መሆኑን ተናግሯል። የገዳም ሕይወት ከወንጌል አንጻር ስንመለከተው በጣም እጅግ የተሳሳተና ዓላማውን ሁሉ እየሳተ ነው። ምክንያቱም ምንኩስና ራሱን በራሱ ያለ ክርስቶስ ጽድቅ አገኛለሁ የሚል አስተሳሰብ ስለሆነ ከወንጌል አንጻር ስናየው በጣም እጅግ የተሳሳተ ነው። የክርስቶስንም ስራ በጣም ከንቱ የሚያደርግ ነው። ስለ ገዳማ ሕይወት መጽሐፍ ቅዱስ ምን ይላል ነው? እነሱ እንደሚሉት በእውነት መጽሐፍ ቅዱስ ገዳማ ሕይወትን እንደሚያወግዝ አድርገው ነው የሚያስቡት። ለስሙ መጽሐፍ ቅዱስን አንጠልጥለው ይዞራሉ እንጂ መጽሐፍ ቅዱስ
ገዳማ ህይወትን በሚገባ ያምንበታል ይጣቀምበታል። ገዳማ ህይወት በብሉይ ኪዳንም ሆነ በአዲስ ኪዳን ተቀባይነት ያለው ተመራጭ ህይወት መሆኑን ያስረግጣል ማለት ነው። ለምሳሌ ኦሪት ዘፍጥረት ምዕራፍ 5 ቁጥር 22 ላይ ሄኖክን እናገኛለን። ሄኖክ ምንም እንኳን አግብቶ ልጅ ቢወልድም አካሄዱን ከእግዚአብሔር ጋር በማድረጉ የዚህ ዓለም ከንቱነት ተረርቶ ከደስታዋ ከምኞቷ ተለይቶ መኖር ቢመርጥ ይህች ዓለም ካልጠገቧት አትጠገብም ካልተዋትም አትተውም ብሎ ለአመታት ያካበተውን ንብረቱን ገንዘቡን ለልጁ ለማቶሳላ አውርሶ እንደመነነ መጽሐፍ ቅዱስ ይነግረናል። እግዚአብሔርም በሃይማኖትና በምግባር ደስ ስላሰኘው ከራአይት ከግብራቸው ጠብቆ ከፍዳቸው ጠብቆ ከአይነ ሞት እንደሰወረው መጽሐፍ ቅዱስ ይናገራል። ምንድነው የሚለው መጽሐፍ ቅዱስ? ሄኖክ አካሄዱን ከእግዚአብሔር ጋራ ስላደረገ እነሆ ፍለጋው አልተገኘም ነው። ተሰወረ ማለት ነው። ይሄ ነው። ስለዚህ የገዳማዊ ህይወት እግዚአብሔርን ምንፈልግበት ህይወት ነው ነው። ሁለተኛ መልከጼዴቅን መልከት እስኪ በብሉይ ኪዳን ካሉ ሰዎች በክህነቱም ሆነ በንጽህናው በብህትውናም ሆነ በመናኔው እጅግ ተወዳዳሪ ያልተገኘለት እንዲያውም ለኢየሱስ ክርስቶስ ምሳሌ ሆኖ የቀረበው መልከጼዴቅ ነው። ቅዱስ ዳዊት አንተ ካህኑ ለዓለም በከመ ሲመቱ ለመልከጼዴቅ፣ ያንተ ክህነት እንደ መልከጼዴቅ ነው ለዘላለም ነው በማለት መልከጼዴቅን ለሐዲስ ኪዳን ለመጀመሪያው ሊቀ ካህናት ለኢየሱስ ክርስቶስ ምሳሌ አድርጎ እንዳቀረበው ይናገራል። ስለዚህ መልከጼዴቅ ብቻውን ይኖር እንደነበር ጸጉሩን እንደማይቆረጥ ጸጉሩን እንደማይላጭ ልብሱን ሁሉ እንደማይቀይር ገዳማ ህይወቱ ምን እንዲህ እንደሚመስል ተጽፎለታል። ስለዚህ በብሉይ ኪዳን ገዳማ ህይወትን ካሳዩን ሁለተኛው መልከጼዴቅ ነው ማለት። ሶስተኛው ኤልያስ ነው። ኤልያስ ከነብይነቱ በተጨማሪ ገዳማዊ መናኝ ባህታዊ እንደነበር ዜና ነገስት መዝግቦ ይነግረናል። በወገቡ ጠፍር ታጥቆ በበረሃ ይኖር እንደነበር በዚህም ገዳማዊ ህይወቱ ወደ በለጠ የቅድስና ማዕረግ እንደተሸጋገረ ነው የሚነግረን። አንደኛ ነገስት ምዕራፍ 19 ቁጥር 8 ላይ በጽናው እቱ እክል 40 መዓልተ ወ40 ሌሊተ ወአርገ ውስተ ቤተ እግዚአብሔር ይላል። መልአኩ በሰጠው ምግብ ተመግቦ 40 መዓልትና 40 ሌሊት ተጉዞ እንዳረገ መጽሐፍ ቅዱስ ይነግረናል። ይሄ ከምን የተነሳ ነው? ከህይወቱ ከምናኔው እግዚአብሔርን ደስ ከማሰኘቱ የተነሳ ወደ በለጠ የቅድስና ማዕረግ አሸጋገረው። ልክ እንደ ሄኖክ ከአይነ ሞት ሰወረው እንጂ ለምን በበረሃ ኖርክ ለምን ከሴት ርቀህ ድንግልናን ጠብቀህ ኖርክ ተብሎ አልተወቀሰም አልተከሰሰም። እና ኤልያስ የባህታውያን የመናነያን የአበው መነኮሳት መሪ ፊታውራሪ እንደሆነ መጽሐፍ ቅዱስ ይነግረናል ማለት ነው። ከወንጌል አንጻር ስናየው በጣም እጅግ የተሳሳተ ነው። ገዳማዊ ህይወት በአዲስ ኪዳን ምን ስፍራ አለው ስንል ደግሞ በአዲስ ኪዳን ገዳማዊ ህይወትን የጀመረው መጥምቀ መለኮት ቅዱስ ዮሐንስ ነው። ዮሐንስ እንደነ መልከጼዴቅ እንደነ ነቢዩ ኤልያስ ድንግልናውን ጠብቆ ከሴት ርቆ በወገቡ ጠፍር ታጥቆ በጾም በጸሎት ተወስኖ በበረሃ ይኖር እንደነበር ወንጌላዊ ቅዱስ ማቴዎስ ጽፎ ያስነብበናል። የማቴዎስ ወንጌል ምዕራፍ 3 ቁጥር 1 ላይ እንዲያውም መጥምቀ መለኮት ቅዱስ ዮሐንስ ምግቡን የአንበጣና የበረሃ ማር እንደነበር ጽፎልናል። ለዚህ ነው እንግዲህ ዛሬ አባቶቻችን የሚመገቡት ምግብ የሚለብሱት ልብስ ከዚህ የተነሳ ነው መጽሐፍ ቅዱስ ነው። ሁለተኛ ገዳማዊ ህይወት ጠቃሚ ህይወት መሆኑን
በእግዚአብሔር ዘንድ ተወዳጅ ህይወት መሆኑን ተመራጭ ህይወት መሆኑን ያረጋግጠልን ባለቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ይሄው ምንድነው? በማቴዎስ ወንጌል ምዕራፍ 4 ቁጥር 1 ላይ ጌታችን ኢየሱስ ክርስቶስ 30 ዘመን ሲሞላው በእደ ዮሐንስ በማየ ዮርዳኖስ ተጠምቆ የባህሪ ልጅነቱን ከአብ ከመንፈስ ቅዱስ አስመስክሮ ሳይውል ሳያድር ወደ ገዳመ ቆሮንቶስ ሄደ ነው የሚለው። ወደ በራ ሄደ፣ ወደ ምድረ በዳ ሄደ ነው የሚለው። ታዲያ መጽሐፍ ቅዱስን መመሪያ ያደረገ የእምነት ተቋም ኢየሱስ ክርስቶስ ወደ ገዳም ሄደ እያለ እንዴት ገዳማዊ ህይወት ይጠላሉ? እንዴት ገዳማዊ ህይወት ይጠላል? ኢየሱስ ክርስቶስ ወደ ገዳም ሄደ። ምን ሊያደርግ ነው ሄደው? ሊበላ አይደለም፣ ሊጠጣ አይደለም፣ ሊጸልይ ሊጾም ሄደ ነው የሚለው። በገዳመ ቆሮንቶስ 40 መዓልት 40 ሌሊት ከቆመ ሳይቀመጥ ከጀመረ ሳያቋርጥ ጾመ። ጾሙ ሲፈጸም በሶስት አርዕስተ ኃጣውዕ ተፈተነ፣ በፈተናውም ድል አደረገ ይላል። ስለዚህ ገዳማዊ ህይወት ዲያብሎስን ድል የምናደርግበት ህይወት ነው። ምን ይብቻ? ጌታችን ኢየሱስ ክርስቶስ እኮ በቤተ መንግስት አይደለም እኮ ኑሮውን ያሳለፈው። 33 ዓመት ከሶስት ወር ሲኖር በቪላ ቤት አይደለም የኖረው፣ በተደራረበ ፎቅ ውስጥ አልነበረም የኖረው። ቀን ቀን ሲያስተምር ይውላል፣ ማታ ማታ ደብረ ዘይት ተራራ ላይ ወጥቶ ኤሊዮን በምትባል ዋሻ ውስጥ ያድር ነበር ነው የሚለው። እና ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው የዋሻን ኑሮን ያስተማረን። ታዲያ ምን አጠፉ አባቶቻችን በዋሻ መኖራቸው? ለምን እንደሚወቀሱት እንዴ? ኢየሱስ ክርስቶስ በዋሻ በደብረ ዘይት ይኖር ነበር። ስለዚህ ያን ተከትሎ አባቶቻችን በዋሻ ውስጥ ይኖራሉ፣ መዝገበ ጸሎት ይዘው ኢየሱስ ክርስቶስን እያመሰገኑ ይኖራሉ። ምን አጠፉ ታዲያ? ቀጥታ የሄድኩት ወደ ቅኔ ቤት ነው። ቅኔ ማለት ምን ማለት ነው? ቅኔ ማለት ቅኑ ለእግዚአብሔር፣ ቅኔ ማለት ለእግዚአብሔር ተቀነዩ፣ ለእግዚአብሔር ለእግዚአብሔር ተገዙ፣ ለእግዚአብሔር መገዛት፣ በግጥም መልክ እንደ ድርድር እያደረጉ ለእግዚአብሔር ምስጋና ማቅረብ። አጠቃላይ ቅኔ ማለት ለእግዚአብሔር መገዛት ማለት ነው። አፍአዊ ሰውነት ለውሳጣዊ ልቡና አስገዝቶ በተመስጦ ሆኖ ነው እሱም የሚገኘውና አፍአዊ ህሊናን የአፍአዊ ሀሳብን ትቶ ወደ እግዚአብሔር መመለስ ማለት ነው። ይህንን ቅኔ ለመማር ራቅ ወዳለ ቦታ የግድ መሄድ ያስፈልግ ነበርና ራቅ ወዳለ ቦታ ሄዱ። አንድ ሰው ቅኔን አወቀ ወይም ደግሞ ተቀኘ ይባላል። አንድ ተማሪ ቅኔ አወቀ ወይ ደግሞ ተቀኘ የሚባለው ምን ያህል አመት ፈጅቶ ነው? ወይ ደግሞ ምንድነው ከሚቀኘው መካከል ምን ላይ ሲደርስ ነው በቃ ለቅኔ አዋቂ የሚባለው? ቅኔ አዋቂ የሚባለው ይሄው እንደ ዘመናዊም ይሄው ጥሩ አርጎ ተስር ጀምሮ ከጉባኤ ቃና እስከ መወድስ ድረስ በጥሩ ሁኔታ እየተከታተለ የሚሄድ አለ። ደግሞም ዝም ብሎ ዘመኑን ብቻ የሚያስቆጥር ተራ ለትሌት የሚል አለ። አንዳንዱ እየገባው ዝም ብሎ እንትን በማለት ይቆያል፣ አንዳንዱ ደግሞ የማይገባው በጣም የሚጸናው አለ። እንዲሁ እንደ ዘመናዊ ማለት ነው። አስራ ሁለተኛ የጨረሰ ሁሉ እውነት አስራ ሁለተኛ የጨረሰ ወረቀቱን ብቻ ይይዛል ማለት ነው። ይህም ለደንቡ መቀኘቱን ይቀኛል። ነገር ግን ጥሩ ጭንቅላቱ የሚሆነው በተመስጦ በነቂ ህሊና ሆኖ ጧት ማታ ያን ነገር የተመለከተ እንደሆነ ፍልስፍናው ይገባዋል፣ መጽሐፍ አተረጓጎሙ ይገባዋል። ቅኔውን ከነርባታው የአወራረዱን አካሄዱን በጥሩ ሁኔታ ይመለከታል። ከሰው ፊት ከአባቶች ፊት ኮርቶ ያቀርባል። ሲያቀርብም አያፍርም። መቀኘትማ ሁሉም ይቀኛል እዚያ ተሸፋፍኖ ለአንድ ቀን። ነገር ግን ጥሩ ሆኖ በአባቶች ፊት ለመናገር የሚቻለው ጥሩ ሆኖ የቀጠለው ሰው ሲሆን። ምን ያህል ዓመት ይፈጃል እስቲ ቅኔ ለመቀኘት? ቅኔ መቀኘት እንደ እድሉ ነው። በሁለት ዓመቱም ይቀኛል። መቀኘቱ
እንትን አይልም አይገደውም ነገር ግን የሰውየው ብርታታና ጥናቱን ያስፈልጋል አመትም ድረስ ጉባኤ ቃና ሳይያስለቀቅ ምተኛ አለ ዝም ብሎ የተነ ህቅን የቤተነኝ ይያለ ዝም ብሎ ድርጎውን እየጎመደ ቁጭም ይላል ህቅሪ መምር ኖት አባታችን ረጅም እድሜ ያስቆጥራል ብዙ ሊቃውንትና አፍርቷል እንደው አሁን ባንዳንዶች እንደው ሲናገሩ እንዳሉት ድርጎ ላይ ብቻ ቅኔ ቤት ነበርኩ ብሎ የሚናገራል ባንዳንዳው በዘመናችን ማለት ነው እና አንድ ማን ነው አባያ ናቲ የሚባል ነው አሁን ሌላ እምነት ገብቷል እና ቅኔ ቤት ነበርኩ አለ ግን ማን ጋር እንደተማረ አልተናገረም አንደኛ ማለት ነው ሌላው ደግሞ ቅኔ ስማር መጽሐፍ ቅዱስ አንድ እንኳን አላቀም አያስጠኑንም ነበር መጽሐፍ ቅዱስ አይደለም ከዛ በፊት መጽሐፍ ቅዱስ አንብቤ አላቀም ነበር አይ ይኸውልህ ይኸውሽን ነው ቅኔ ሲባል መጀመሪያ ቅኔ ማለት ተቀነዩ ለእግዚአብሔር በፍርሃት ይላል ቅኔ ማለት አንቀጹንና መጽሐፍ ቅዱስን ይዞ ነው የሚሄደው ቅኔ ከተማረ መጽሐፍ ቅዱስ ምንም ትርጉምም ለኮርስ እንኳን አያስፈልገውም ቅኔ ራሱ ኮርስ ነው ራሱ ኮርስ ነው ለሰምና ለወርቅ ተሰጥቶ ነው ለሰሙ ይሄ ነው ለወርቁ ይሄ ነው እንደ መጽሐፍ ቅዱስ እንደሚሰብከው ስብከት እንደሚሰጠው እንደዚያ ሰምና ወርቅ ያለው እስከሆነ ድረስ እሱ ባይመለከተው እንጂ ሰምና ወርቅ አለ ሰምና ወርቅ ቅኔ አይነገርም ስለዚህ መጽሐፍ ቅዱስ ነው አጠቃላይ መልእክቱ ያለው በቅኔውስ ቤቱስ ማለት ነው በቅኔ ውስጥ ያለው ጨርሶ መጽሐፍ ቅዱስ ብሉያት ሐዲሳት ሊቃውንትን እየጠቀሰ ነው የሚሄደው ከነትርጉሙ ይቀኙልን እስከ መጽሐፍ ቅዱስ እንግዲህ ሰዎች ምን አይነት ቅሬ ቤታው ደግሞ መጽሐፍ ቅዱሳዊ እንደሆነ ቢነቁ ቅኔ ይሄውልህ እጥሩቅ ጥልቅ ሳልገባ የአበውን ቅኔ እዚሁ አስረዳለሁ ይሄውና ከመጽሐፍ የተስማማ መሆኑን አርምም ይባህር በስመ ሰለስቱ ስላሴ እስመ ኢታውህ ጠለኪ ነገረ ዚአኪ ሙሴ አለ አሁን አርምም ይባህር በስመ ሰለስቱ ስላሴ ወይዘሮ ባህር ወይንም እማሆይ ባህር ስሟን እንዲያጠራሩ ይጥራት ዝም በይ በስላሴ ዝም በይ ይባላል ነገርሽ አልተዋጠልሽም ያንቺ ነገር አልተዋጠልሽም ይባላል ይሄ ምንድነው አማርኛ ነው አንዳንድ ሰው ሲናገር ንግግሩ ማይሰማለት ንግግሩ ማያምርለት ሰው አለና በስላሴ ዝም በይ እንደ ባቦ በስላሴ ይላል እንደ አጋጣሚ ባቦም የሚላለ በስላሴ ምን ነው ያንቺ ነገር ሙሴ አልተዋጠልሽምና ዝም በይ ነው ይሄ እንግዲህ ለአማርኛው ነው አዎ እስራኤል ባህረ ኤርትራ በተሻገሩ ጊዜ ሙሴን ባህር አላሰጠሙም ነው ደቂቀ እስራኤል አደው በእግር የእስራኤል ልጆች በእግራቸው ተሻገሩ ወይ ተመልከቱ እንደ ፈርዖን ተሰጥሞ አልቀሩም መልአኩ ባህሩን ከፈለላቸው እነሱም በእግራቸው ተሻገሩ የሚለውን አስጠግቶ ይዞ ነው ያ ነው ለሰምና ለወርቁ ለአማርኛው አማርኛ መጽሐፍ ቅዱስ ማለት ይህ አይደለም የደቂቀ እስራኤል በእግራቸው ተሻገሩ ሙሴ ነገርሽ አልተዋጠልሽም ማለት ምን ማለት ነው አልተሰማ አልተዋጠልሽም ለባህሪቱ አዎ ነገርሽ አልተዋጠልሽም አልተሰማልሽም ነው ስማ እርቅማ ቤት ስመጣ ዝም አይባል አጭ ጭጭ ጭጭ ንክ ግድል እውነት ስማ መጽሐፉም እንዳልመሰለ ባለጌን ካሳደገ የገደለ ይጽርቃል በቃ መጣፈሪ አልሰማም እንዴ በተስኪያን ከነሱ ጋር እንዳትነካኩ ተብለናል እነዚህ ሁለት ሰዎች የኦርቶዶክስ እምነት ተከታይ ሆነው ነው የሚጫወቱት ከመልእክቱ ምንረዳው የኢትዮጵያ ቤተክርስቲያን ነፍስ መግደልን ታበረታታለች የሚል መልእክት ነው ይሄ የሚታየው በእውነት ካስተምህሯቸው እንደምንረዳው በፍቅር ዶግማቸውን ከመስበክ ይልቅ ጥላቻን በማንገስ ብጥብጥን በማንገስ የሌላውን የእምነት ነጻነት በመጋፋት የሌላውን እምነት በመንቀፍ ከዚህ ቀደም በየሲዲዎቻቸው በየመጽሔቶቻቸው ገርሉ ይቃጠር ድርሳናቱ ይቃጠሉ ማርያምን የጠራ የቀወሰ ነው ተክለ ሃይማኖትን የጠራ ያበደ ነው እያሉ ህዝባችንን ከህዝብ በማለያየት የማለያየት ስብከት የሚሰብኩት እነሱ ነው
ከልጅነቱ ጀምሮ ታጋሽነትን ጨዋነትን ያዳበረን ኢትዮጵያዊን ዜጋን ወኔውን ለመቦዳደስ ለመቆራረስ ተካፍሎ የመብላት መልካም ሀገራዊ ገጽታችንን ለማበላሸት ደግሞ ወንድምን መጥላት ነፍስ መግደል ነው ይላል መጽሐፍ ቅዱስ አንደኛ ዮሐንስ ምዕራፍ 4 ቁጥር 20 ላይ ወንድሙን የሚጠላ ነፍሰ ገዳይ ነው የሚለው የኛ ቤተክርስቲያን የፍቅር ተቋም ናት እንኳን ነፍስ ግደሉ ልትል ቀርቶ ጠላት ቢራብ አብላው ቢጠማ አጠጣው ቢታረዝ አልብሰው ብላ የምትሰብክ ቀኝ ጉንጭህን ቢመታ ግራ ጉንጭህን ስጠው ብላ የምትሰብክ ተቋም ናት ወንድሙን ጨርቃን ብሎ የተሳደበ የገሃነም ፍርድ ያገኘዋል ብላ የምትሰብክ ተቋም ናት ይሄንን በቃል ብቻ ሳይሆን በተግባር የምትፈጽም ተቋም ናት በታሪክ እስካሁን ድረስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማንንም የእምነት ነጻነት ተጋፍታ አታውቅም ዛሬ የጻድቃንን የሰማዕታትን በዓላት እናከብራለን ስናከብር ምን ይያል ነው እናከብረው ዛሬ እስጢፋኖስ ነው ስንል ዛሬ እስጢፋኖስ የተወገረበት ነው ብለን ነው እንጂ እናከብረው ዛሬ እስጢፋኖስ የወገረበት ቀን ነው ብለን አናከብርም አክብረንም አናውቅም እስጢፋኖስም ወግሮ አያውቅም እቺ ቤተክርስቲያን ሞትን በመውቷ ስታሸንፍ ኃጢያትን በጽድቅ ስታሸንፍ ክፋትን በደግነት ስታሸንፍ ቂም በቀልን በየዋህነት ስታሸንፍ ነው ኖረችው ጊዮርጊስን የጊዮርጊስን በዓል ስናከብር ጊዮርጊስ ተሰየፈ ስንል ነው እንጂ ሰየፈ ስንል አይደለም ስማ ሰማዓቱ ሰው ምን አደረጉ መሰለ እሺ ሲናገሩ ተውስሏቸው ሲናገሩ ተውስሏቸው ሲያስቸግሩ ጊዜ አንገታቸውን ቀሏቸው እሁን አዎ ያ ብቻ መሰለ ከዛ በኋላ አልበቃቸውም ጋፋፋቸው እንደበር እንደበር አቤት የሰው ጭካኔ እሱ ብቻ መስሎ ሆነ ሌላም አለ ወይ ቁጭ ከተፈዋቸው በመክተፊያ በመክተፊያ አቤት የሰው ጭካኔ እሱ ብቻ መስሎ ሆነ ሌላም አለ ፈጫቸው ወፍጮ አቤት የሰው ጭካኔ እሱ ብቻ መስሎ ሆነ ሌላም አለ ዘሯቸው ዘሯቸው እንደ ጤፍ እንደ እህል ዘሯቸው እንደ እህል ዘሯቸው ታዲያ ምን በቀለ ሰው በቀለ እህል በቀለ እሱን አልነገረኝም ነው እኔም አልጠየቅኩም አልቆረቀልኝ የመጨረሻዬን መልእክት ማስተላልፈው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእነዚህ ሰዎች ልታውቅበት ይገባል የኢትዮጵያ ኦርቶዶክስ ቤተክርስቲያን ንብረቷንም ልታስከብር ይገባታል በአሁኑ ዘመን አይደለም የአንድ እምነት ተቋም አንጡራ ሀብት ቀርቶ የትኛውም ግለሰብ ንብረት የሚጠበቅበት ዘመን ነው ያለ ነው ስለዚህ ጸናጽሉን ከበሮውን መቋሚያውን ያሬዳዊ ዜማውን ድጓውን ይሄን ሁሉ የማስጠበቅ መብት አላት ቤተክርስቲያናችን አዎ ምዕመኑም ቢሆን በእውነት ሊነቃ ይገባዋል ወጣቱ ሊነቃ ይገባል ቅዱስ ጳውሎስ ለተማሪው ለጢሞቴዎስ ኡቅን ከለርእስ ከበእንተ አንብቦ ለራስህና ለትምህርትህ ተጠንቀቅ አደራህን ብሎ ማስጠንቀቂያ እንደላከለት ይነገራል ስለምታነበው ነገር ተጠንቀቅ ስለምትሰማው ነገር ተጠንቀቅ ስለምትሰብከው ነገር ተጠንቀቅ በማለት ተናግሯል ስለዚህ ዛሬም ቤተክርስቲያን ምእመናኖቿን ተጠንቀቁ ትላለች ልጆቼ ተጠንቀቁ ከምርቱ ግርዱ ከስንዴው እንክርዳዱ የበዛበት ዘመን በመሆኑ ከኦሪጅናሉ አርቲፊሻሉ የበዛበት ዘመን በመሆኑ እያንዳንዱ ኦርቶዶክሳዊ አማኝ ሊጠነቀቅ ይገባዋል እነተኞቹን ካህናት ካስመሳዮቹ ካህናት ሊለይ ይገባዋል እነተኞቹን ዲያቆናት ካስመሳዩ ዲያቆን ሊለይ ይገባዋል እነተኞቹን መነኮሳት ካስመሳዮች መነኮሳት ሊለይ ይገባል ስለዚህ ወጣቱ ምእመኑ የቤተክርስቲያኒቱን አካሏን አካል ማድረግ አለበት ቤተክርስቲያን ተፈተነ ሲባል ተፈተንኩ ማለት አለበት ቤተክርስቲያን መከራ ገጠማ ሲባል መከራ ገጠመ ሊል ይገባዋል እያንዳንዱ
ኦርቶዶክስ አማኝ የቤተ ክርስቲያኒቱን ህይወቷን ህይወት ሞቷን ሞት አድርጎ እቺን ቤተ ክርስቲያን ከመናፍቅ ሊከላከል ይገባል ማለት ነው። እግዚአብሔር ይስጥልኝ። እረኛ ነኝ ላል ተኩላው ለምድ ለብሶ እረኛ ነኝ ላል ተኩላው ለምድ ለብሶ